እንደዚህ እንደምታዩት እንግዲህ የውሄን ዳቦ ይዘን መተናል። ቡሄ በሉ በአመቱ ሆያ ሆዬ። የቡሄ ትዝታ እንዴት እያደረጋችሁ ነው? እንኳን አደረሳችሁ። እግዚአብሔር አምላክ ጊዜና ጠብቆ ለዚህ አመት በሰላም ያደረሰን ክብሩ ምስጋና ለእሱ ይገባዋል። ውድ ቤተሰቦቼ እንደምታዩት ዛሬ የቡሄን ዳቦ ጋግሬ ቡሄን ሙልሙል ጋግሬ መጥቻለሁ ማለት ነው። ሙልሙል እንግዲህ ለየት ባለ መልኩ ለመጋገር ፈልጌ ነው እና ያው ባላችሁ ግብአት ቤታችሁ ባለው ነገር እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። ኮባ ነበረ በሀገራችን ግን ያው ኮባ የለም። ስለዚህ አልሙኒየምን መጠቀም ምርጫ አድርጌያለሁ ማለት ነው። ውድ ቤተሰቦቼ እንደምታዩት ቀስ ብዬ በዚህ እሳቱን ቀንሼ አብስየዋለሁ ማለት ነው። ዳቦ ይህን ይመስላል። ወደ አሰራሩ አብራችሁኝ ትገቡ ዘንድ በትህትና ጠይቃለሁ። ሁላችሁንም አመሰግናለሁ። እንኳን አደረሳችሁ። እሺ ውድ ቤተሰቦቼ እንደምታዩት እዚህ ጋር ጉድጉድ ያለ ሳህን አለኝ። በሁለት አይነት ዱቄት በመጠቀም ነው የጋገርኩት፣ የፍርኖ ዱቄት እና ቀዩን ስንዴ ዱቄት ማለት ነው። ውድ ቤተሰቦቼ በጣም አሪፍ ነው። ያው ብዙ ጊዜ ቀዩ ስንዴ ቀዩ ዱቄት ማለት ነው ለምግብነቱ በጣም አሪፍ ነው፣ ግን እንደ ነጩ ወደ ላይ አይነፋም። ሲቦካም ቀስ ብሎ ነው የሚወካው። በዱቄትም ይለያያሉ። ይሄኛው ላም ያለ ነው፣ ያኛው ሻከር ያለ ነው እና እኔ አንድ ጋር ጌ ሞክሬዋለሁ ትንሽ ለየት እንዲል ካምነው ማለት ነው። የዛሬ ዓመት እንግዲህ እግዚአብሔር እዚህ አድርሶን በእንትን ነበረ ያደረግኩት በነጩ ብቻ። እንግዲህ ትንሽዬ እርሾ ጨምራለሁ ውሃን ያደረግኩት። ዘንድሮ ደግሞ ሁለቱን አድጌ መጥቻለሁ ማለት ነው። ውድ ቤተሰቦች መጀመሪያ ትንሽ ስኳር፣ ትንሽ ጨው፣ ትንሽ እርሾ አድርጋለሁ። ከዛ ትንሽዬ ዘይት እናደርጋለን። እጃችን እንዳይዘን ያክል በሻይ ማንኪያ አንድ ሁለት የሚሆን ዘይት አደርግበታለሁ ማለት ነው። ውድ ቤተሰቦች ዱቄቱ ላይ ትንሽዬ ነው የማደርገው። ይኸው እንደምታዩት አድርጋለሁ። ከዛን አሸዋለሁ ማለት ነው። ያው እንደምታዩት እንግዲህ በደንብ አድርጌ እሽት አደርገዋለሁ። ያው በአንድ ሰዓት እስከ አንድ ሰዓት ድረስ ይቆያል። ከዛ በላይ በልጥን ባላችሁ ነገር መጠቀም ትችላላችሁ። በደንብ አድርጌ እንደዚህ ቀስ እያልኩ አሸዋለሁ። ዱቄት የተጠቀምኩት እንግዲህ ትንሽዬ ነው ከሁሉም፣ ከዛም ከዛም ትንሽ ለማሸት ባይመችም መጠኑ በትንሿ ነው የተጠቀምኩት፣ ሶስት እንዲወጣ ያክልና ያው ስታሹ ትንሽ ያስቸግራችኋል አነስ ሲል ማለት ነው። በብርጭቆ አንድ ብርጭቆ ታስተግን ትንሽ እና አንድ ብርጭቆ ትንሽ ነው ያደረግኩት። ሁለቱን በአንድ ላይ ስለምጋግረው በኋላ ብዙ ይሆናል በማለት ነው ማለት ነው። ውድ ቤተሰቦች በደንብ ሽት አድርገዋለሁ ለዳቦ እንዲሆን። በጣም ዳቦ እንደምጋግረው አላደርገውም፣ የተወሰነ ላላ አደርገዋለሁ። ያው በኋላ ሲወካል እሱም ቶሎ ይወካል፣ ለእኛም ደግሞ ስንጋግረው ውስጡ ፍትፍት ይልልናል ማለት ነው። ያው ትንሽ ውሃ ጨምር እያደረገው እንደዚሁ አወከዋለሁ። ዛሬ ገና ለቤት የመጣችሁ አዲስ የሆናችሁ እንኳን ደህና መጣችሁ። የምንዞር ቁባላለሁ ሰብስክራይብ ላይክ በማድረግ ቤተሰብ የሆኑ እንደውም የደውል ምልክቷን በመጫን የዘወትር ቪዲዮ ሲመጣ እንዲደርሳችሁ በትህትና ጠይቃለሁ። ውድ ቤተሰቦቼ በጣም ነው የማመሰግነው። ይህንን እንግዲህ እንደዚህ ከድኜ በላይ ፌስታል አለብሰዋለሁ። ታዲያ እፍ እናደርገዋለሁ። የሚቀጥለውን ደግሞ እንደምታዩት በዚህ እቃ ላይ ትንሽዬ ዱቄት አድርጌ እሞክራለሁ ማለት ነው። እኩል እኩል ነው የማደርገው ዱቄቱን፣ በኋላ አንዱ በዝቶ አንዱ እንዳያንስ ማለት ነው። በዛው አጋጣሚ እዚህ ጋር ትንሽ ውሃ አደርጋለሁ፣ ለብ ያለ ውሃ ማለት ነው። ሁልጊዜ እንደምናደርገው ለብ ያለ ውሃ እያደረግን እርሾና ትንሽ ስኳር፣ ትንሽ ጨው፣ እርሾ፣ ከዛ ለብ ያለ ውሃ ሙቀት ስለሆነ በጣም ቶሎ ነው የሚወካው፣ የሚገርማችሁ ነገር። ከዛ ትንሽዬ ዘይት፣ በመቀጠል በደንብ አድርጌ አሸዋለሁ ማለት ነው። ፈጠን ካልኩባቸው ይቅርታ ውድ ቤተሰቦቼ። ያው እንትን እንዳይል ነው እንዳይረዝም ማለት ነው ለእናንተ፣ ለዛ ነው። እና ያው አሳጥራለሁ ላለሁ ግን ይረዝምብኛል። በደንብ አድርጌ አሸዋለሁ። ይሄ ቀዩ ዱቄት ደግሞ ለማሸት በጣም ነው የሚመቸው። ዱቄቱ ሻካራ ነው ወይም ደግሞ በደንብ የደቀቀ ላም ያለ አይደለም እና ስታሹት በጣም ነው የሚመቸው። ምግቡም በጣም አሪፍ ነው፣ እውነት ለመናገር በጣም ነው የምወደው እኔ። ይህን ሁለቱን ምንም አይነት ከለር አልጨመርኩም፣ ዱቄቱን ብቻ ነው ያደረግኩት።
ያው ባንድ ላይ ዘጎርጎር አድርጌ ለመጋገር ያክል ነው። ሞክሩት እናንተም እንደዚህ ቀየር ለማድረግ ከፈለጋችሁ መሞከር ትችላላችሁ ማለት ነው። ውድ ቤተሰቦቼ በደንብ አድርጌ እሽት አድርገውና ሁለቱንም ለአንድ ሰዓት ያክል እናቆያቸዋለን ማለት ነው። ያው እንደምታዩት በዚህ መልኩ በደንብ እሽት አድርገዋለሁ፣ እንትን አላልኩም ማለት ነው። ያው ትንሽ ላላ አድርጌ በደንብ አድርጌ በላስቲክ ከድነዋለሁ። ከዛን ከላይ ደግሞ ሌላ ነገር እናለብሳለን፣ አልብሱ ማለት ነው። ሊጥ ሙቅ ሲለው ሁልጊዜም ይፈልጋል፣ ሙቀት ይፈልጋል ማለት ነው። ንፋስ እንዳይገባው በደንብ አድርጋችሁ ክደኑት። እኔም ከዚህ በላይ ሌላ ነገር ከድነዋለሁ ማለት ነው። እሺ፣ ሲቦካ በአንድ ሰዓት በኋላ አብረን መጠጥ። ይህ እንግዲህ ከአንድ ሰዓት በኋላ ተመልሼ መጥቻለሁ፣ ቦክቷል ማለት ነው። ውድ ቤተሰቦቼ ይህንን ይመስላል። ስራ ከያዛችሁ ከዛም በላይ ልትቆዩ ትችላላችሁ። እንደዚህ ከቦካ ብዙ ይመስላል ስታዩት። ትንሽ ናት ግን ልመልሰው እና ሁለቱንም ውሃ ነካ እያደረጋችሁ መለስ መለስ አድርገዋለሁ። ከዛ ሁለቱንም በአንድ ላይ አድርገዋለሁ ማለት ነው፣ አጣምራችኋለሁ። ይሄኛው ሲጋገር ለመንፋት ቶሎ ወደ ላይ ብድግ ይላል፣ ያኛው ከበድ ይላል። ቢከብደውም ያው ስለሚያነሳሳው አውሮ ችግር የለም። አሁን ይሄኛው እንደምታዩት እንደዛኛው በደንብ ወደ ላይ አልተነሳም እና የቀይ ዱቄት ቀዩ ስንዴ እንደዚህ ባህሪው ነው። በዚህ መልኩ ነው እሱ እንትን የሚለው ማለት ነው። በጣም አይወጣም፣ በጣም አይነፋም ወደ ላይ ማለት ነው። ልክ ስንጋግረው እንደማይነፋ ሁሉ ስናወቀውም እንደዚህ ነው፣ መለስተኛ ነው የሚወቀው። አሁን እዚህ ጋር እንደዚህ አደርግና ውድ ቤተሰቦች ምንድን ነው የማደርገው መሰላችሁ? ትንሽዬ ዘይት እቃ ላይ አደርጋለሁ፣ ትንሽዬ ለእጄ ማለት ነው፣ እጄ ላይ እንዳይጣበቅ ሊጡ ዘይት አደርጋለሁ። አማራጭ ከሆነ ደግሞ በውሃም ነካ እያደረጋችሁ ማድረግ ትችላላችሁ፣ በዱቄትም ግን ዘይቱ ይሻላል። እሱም መርጫለሁ። እዚህ ጋር አልሙኒየም አደርጋለሁ። ውድ ቤተሰቦቼ እንግዲህ ሀገራችን የኮባ ቅጠል ነው የምንጠቀመው። እዚህ ደግሞ ስለሌለ አልሙኒየም አደረግኩኝ። ሊጡን እንደዚህ ቆርጬ ለብቻው እንትን ብያለሁ፣ ሞለል አድርገዋለሁ ልክ ዳቦ ቆሎ እንደምትሰሩት። ከዛ ይሄኛውንም እንደዚህ አድርገን እንደዚህ እናጣምረዋለን በቀላሉ አብሮ። እንደዚህ ትንሽ ነው ዞር የምናደርገው ማለት ነው። ትንሽ ወደ ሳብ ታደርጉትና ምንም አይከብድም፣ በጣም ቀላል ነው። እኔም ዩቱብ ላይ አይቼ ነው ሲጋግሩ አይቼ፣ አበሻ ዩቱብ ናት ዛሬ አመት ሲጋግር አይቼ ጋገርኩኝ ማለት ነው። በከካዋ መሰለኝ ያጋገረችው፣ በጣም ያምራታል እሷ ማለት ነው። እና ይሄንን ይመስላል ሲልሞክር ብዬ እኔም ሁለቱን አይነት በአንድ ላይ ይዤ መጣሁ። አሁንም ሁለተኛውንም ሶስቱንም እንደዚህ በአንድ አይነት መልክ ነው የምጋግራቸው። ከዛ በላይ ስለማይሆን ሊጡ እንደምታዩት በኋላ በጣም ትልቅ ይሆናል። አሁን ስታዩት ልክ እንደ እንትን ይሆናል። እኔ ከደቂቃ አስቀምጠዋለሁ እንደዚህ ከሰራው በኋላ እና እናንተም አስቀምጡ። ምክንያቱም ሊጡ ስለመለስ ነው እንደዚህ ስላደረግ ነው። አልሙኒየሙንም ሰፋ አድርጉለት በራሱ ጊዜ እንዲወጣ በደንብ ማለት ነው። ጥብቅ አታርጉበት። ከዛ ለሀያ ደቂቃ ያክል እሳት ሳትለኩሱ ታስቀምጡታላችሁ። ይህ እንደዚህ የሳብ ነው ምን ያህል ነው እስከሚቦካ ወደ ላይ ብድግ እስከሚል ድረስ እናስቀምጠዋለን፣ ጭንቅ እንዳይለው በኋላ ማለት ነው። ያው ዘይት ነው እንደዚህ ያደረግኩት። ከዛ ይሄን ቀዩን አደርጋለሁ። ከዛ ነጩን ደግሞ እንደዚህ በእጃችሁ ልክ ረዘም ረዘም እንዲል ማለት ነው። ሳብ ነው የምታደርጉት ትንሽ። ከዛ እንደዚህ ታገናኝታላችሁ። በቃ ጠምዘዝ ማለት ነው እና በጣም ቆንጆ ሆነ ነው የሚወጣው። በጣም አሪፍ ነው። እናንተ ሞክሩት እንደ አማራጭ። ያው ሁሉ ጊዜ አንድ አይነት ከመጋገር የዛሬውን ደግሞ በአመቱ እንደዚህ ቀየር ላድርገው ብዬ ነው ትንሽ ማለት ነው። ይህ የዛሬ አመት የሚጋገርኩት በጣም የሚያምር ሙልሙል አለ። እሱንም ማየት ትችላላችሁ ከዚህ በታች ማለት ነው። ያው ይሄ ደግሞ አንድ ላይ በማድረግ የተጋገረ ነው። በዚህ መልኩ እንደዚህ እናስተካክለዋለን በቀላሉ። ያው ይሄ ነው። ቀስ ብለን ካስተካከልን በኋላ ይህንኑ መልሰን ቀስ አድርገን እንሸፍነዋለን። እሱ በራሱ ጊዜ ብድግ ይላል፣ ትንሽ ይቆዩ ማለት ነው። ያው እንግዲህ እንደዚህ ነው፣ እንደ ገመድ ነው ገመድ የምታደርጉት። ትንሽ በጣም ቀላል ነው፣ በጣም ማለት ነው። እንደዚህ ኬክ ምናምን እንትን ለምትሰሩ ኩኪስ ለምትሰሩ ሰዎች በጣም ነው የሚቀላቸው። እዚህ ጋር ዘይት ነው እንደዚህ ያደረግኩት። ሊጡ ላይ ዘይት ስላለ አልሙኒየሙ በጭራሽ ይይዛል ብላችሁ እንትን አትበሉ፣ አይይዝም። ግን ዘይት መቀባቱ ጥሩ ነው፣ በሊጡ ላይ ዘይት ስላለበት ማለት ነው።
እኔ ወጭም በሊጡ በዘይት ነካ ያደረኩ አይደለ ያስተካከልኩት ለዛ ነው ያላሰስኩት ግን አሰስም ማድረግ ትችላላችሁ ችግር የለውም ማለት ነው በዚህ መልኩ እንግዲህ ለሃዲቅ ያክል ሁሉንም ባንድ ላይ አድርጌ አቆየውና ከዛ ሰዓታችንን ቅንስ አድርገን እስከመጨረሻ ድረስ ሰዓታችንን ቀንሰን እናደርጋለን አሁን እንደዚህ ይቆያል ማለት ነው ውድ ቤተሰቦቼ ከዛ መጋገሪያው ላይ አድርጌ አቆየዋለሁ ለሃዲቅ ያክል ማለት ነው እኔ ተጠቅምኩት በዚህ ነው እንግዲህ ከላይንም ማደርገው ከውስጥ አይደለም ከላይ በጣም ቅንስ ጋዙን በጣም ቅንስ አድርጋችሁ እስከመጨረሻው ድረስ ነው የምታደርጉት እንደዚህ አድርጌ 20 ደቂቃ ካቆያችሁ ካቆየሁት በኋላ እንተንለዋለሁ እናንተ እንደ ግዚያችሁ እንደዛ ማድረግ ትችላላችሁ ሶስቱንም ባንድ ላይ አድርጋለሁ ይችላል ማለት ነው በጣም የሚጣበቅ ከሆነ በሌላ ብታደርጉት ጥሩ ነው ንፍት እንዳይል እንትን ያለዋል ማለት ነው ያው ተናንሾች ስለሆኑ ነው የቻላቸው እንደዚህ ከድኔ አስቀምጥለታለሁ አቆየዋለሁ ለሃዲቅ ያክል ሰዓት ሳላደርግ ማለት ነው ከዛ ሃዲቅ ካቆየን በኋላ ሰዓታችንን ቅንስ አድርገን ከስር እንትንላለን ማለት ነው ውድ ቤተሰቦቼ ለእናንተ ነው እንደዛ ምላችሁ እንግዲህ እንደምታዩት ውድ ቤተሰቦቼ ይሄንን ይመስላል ያው ቀስ እያለ ከስር በስሏል ማለት ነው ይሄን ደግሞ እያገለበጣችሁ ነው የምታበስሉት ከላይ ስለሆነ እኩል አይበስልም ስለዚህ መገልበጥ አለብን ማለት ነው ምጣድ ላይ ሙልሙል እንደምናሞለው ሁሉ ይሄንንም ገለበጥ እያደረግን ሲበስልላችሁ ከዛ በኩል ደግሞ ተገለብጣላችሁ እኔ እንደዚህ በጎንም በዛም ያረኩኝ አበስለዋለሁ ማለት ነው ውድ ቤተሰቦቼ አውራችሁን ቆዩ እሺ እንደምታዩት በስሎልናል ማለት ነው ቤተሰቦቼ እንደምታዩት ይሄን ይመስላል የቡሄ ሙልሙል በዚህ መልኩ ተዘጋጀ እንግዲህ ያው የኮባ ቅጠል ማጣት ነው ይሄን ያደረገው አገራችን ስንገባ ደግሞ በኮባ ቅጠል እንጋግራለን ማለት ነው በነገራችን ላይ የሰላጣ ቅጠሉም ይሆናል የዛሬ አመት በሰላጣ ቅጠል ነው ያጋገርኩት ድጋሜ ደግሞ ድግሜ እሱን ከማነሳ በዚህ ደግሞ ለየት ባለ በዚህ ይሆናል ሲሉ መቼም ሙያ ተጎረቤት አይደለም በዚህ ደግሞ ጀመርኩት ማለት ነው በዚህ ጥቅልል አድርጌ ያው ልክ በኮባ የጋገራችሁት እንዲል ሽታው ማለት ነው እንደዚህ የምናደርገው ግን በጣም የእንትኑ ቅጠል በጣም ነው ኮባ የሚለው እውነት ለመናገር የሰላጣ ቅጠል ማለት ነው ይሄም ያሳጣም አሪፍ ነው ይሄ ረጠብ ብሎ የምታዩት እኔ ትንሽ ቀዝቀዝ እስከሚላ ቆይቼው ነው ትኩሱን ብታ እንዳወጣችሁት እንዳጠፋችሁ ጋዙን ከላዩ ላይ ብታነሱለት አልሙኒየሙን አሪፍ ነው ያላልባል ማለት ነው ትንሽ ላብ እንደማድረግ አድርጎታል እንደምታዩት ወደው ማንሳት ትችላላችሁ ማለት ነው ውድ ቤተሰቦቼ እኔ ትንሽ አንድ 5 ደቂቃ ያክል ተቸው ነው በረድ እንዲልጭ እንዳያቀጥለኝ ማለት ነው እንዳያቀጥላችሁ በሆነ ነገር ይዛችሁ አልሙኒየሙን ከላዩ ላይ ታነሱለታላችሁ በጣም ቆንጆ ነው እንደዚህ አድርጋችሁ ተጠቀሙ እንግዲህ ቡሄ መጣ ያው ደብረ ታቦርም የደረሰ ነው ለሁሉም እንኳን አደረሳችሁ ውድ ቤተሰቦቼ በዓሉን የሰላም የፍቅር ያድርግልን ለአመቱ ደግሞ በሰላም ያድርሰን ሀገራችን ኢትዮጵያን ሰላም ያድርግልን ይሄንን ይመስላል እንግዲህ የባህላችን ሙልሙል ማለት ነው ማንም አይነት ከለር አተጠቀምኩም ያም ሁለቱም ዱቄት ነው አንድ ላይ ያደረኩት ውድ ቤተሰቦች ኮባ ስለሌለ ነው እንግዲህ ታውታላችሁ በስደት ዓለም የኛ ኮባ አልሙኒየም ነው እሱን ተጠቅም ያለው ዳቦም ይሄንን ይመስላል ስለተከታተላችሁ ጊዜያችሁን ወስዳችሁ እጅግ በጣም አመሰግናለሁ የመንዞር ኪቱብ ነኝ ለዩቲዩብ አዲስ ሆናችሁ እንኳን በሰላም መጣችሁ ሰብስክራይብ እንደዚሁም የደውል ምልክቷን በመጫን ቤተሰብ ይሁኑ እጅግ በጣም አመሰግናለሁ ቤተሰብ ነው ሁላችንም በጣም አመሰግናለሁ ክብሩልኝ ጊዜያችሁን ወስዳችሁ የምታበረታቱኝም እስካሁን ያላችሁ ሼር ላይክ እያደረጋችሁ የምታግዙኝ ሁላችሁንም በጣም ነው አመሰግናለሁ እግዚአብሔር ያክብርልኝ ያው እንግዲህ ሙልሙል ያዙ ብያለሁ የቡሄ ሙልሙል ነው ለአመቱ ለምን ይቀራል በመባል ያው እንደዚህ በዚህ መልኩ ይመጣል ማለት ነው ላችሁንም በጣም አመሰግናለሁ ደህና ሁኑልኝ